ስሜ ኡስማን ሀጂ አሊ ይባላል። ከሜሶ ወረዳ አሰቦት ከተማ ነው። እዚህ የተገኘሁት የግብዝሽን ላይ የዩሪያ ሞላላስ የከብት መኖ ሰርቼ ስለምሰራ ይህንን ለማሳየት ነው የመጣሁት። ከዛ ዛሬው እዚህ ተገኝቼ ይህንን ነገርን ኤግዚቢሽን ላይ አሳይቼ ሰውም እየገዛኝ ነው። አዎ፣ ለዚህ ነው የመጣሁት። ከብት የወተት ላም ከበላ ላሟ ወተት እንደሚጨምር ነው። ሁለተኛ ደግሞ ውፋሬ ይሰጠዋል። ሶስተኛ እርግዝና ቶሎ እንዲያገኝ እንዲረገዝ ያደርገዋል። ከዛ ደግሞ በሬ ደግሞ እሱን የበላ በሬ ወይም በግ ወይም ፍየል የበላ ይወፍራል፣ ውፋሬ ይሰጣል። ይሄ ከብዙ ነገር ስለተሰራ ከሞላላስ፣ ከፋጉሎ፣ ፍሩሽካ፣ ዩሪያ፣ ቦሌ ከ78 አይነት ታብሌቱም ይጨመራል። የከብት ከብዙ አይነት ስለሚሆነ ስለሚሆን ለዚህ ነው ለከብት ይረዳል። ደግሞ እሱን የበላ ከብት ውሃ በደንብ ይጠጣል። ባይበላም ያው ይቋቋማል ማለት ነው። የሚበላውን ነገር ካላገኘ በቂ ምግብ ካላገኘ ያ ነገር ከበላ ይቋቋማል። ውሃ ጠጥቶ መኖር ይችላል። ይሄ ያስተማረን እና ዘውዱ ድርጅት ነው። አርሊ የሚባል ድርጅት ናቸው። ከነሱ ነው የለመድነው። እነሱ አሳዩኝ። የዛሬ 5 ዓመት በፊት ነው የጀመርኩት። በዛም እንደ ሱቅ አድርጌ ለሀገሩም እየሸጥኩ ነው ያሉት።